السلام عليكم ورحمة الله وبركاته. ود يا سنة تيبي تكتاتيوج يه مواجم ببيت عجني تسانيو زوت روحود برايحان پروغرام سر يمي كربلاتشو پروغرام عجنو بالا ماجن يمي مباكنو مغب وده هولت بيليان سوو چاس بلال تبولو يقمتال يه كتر دمو بمي قرمو هنيتا بمغب اترات لمي ساق ايو بعالم باتاق على اللالو وغنو چاچن اتف كترنو عندهم بيع أمته بعلامات أن تبصوست بليون توني ميهون مجبى باكنا ميجرمونا قدمو 35% سايب بلاش ميت آل مجبنو بأمته مي باكنو بكم بعلامات وده برسن كيرو وده أند تريليون دولاريت أقل وده 800 مليون ميهون سووش بعلامات لا رابي تقلد أناجو የሚያሳዝኑ ነገር ደግሞ በአሜሪካ ወይንም በአውሮፓ ብቻ የሚባክነው ምግብ ከአንድ አራተኛ ባነሰ በሩብ ባነሰ ምግቡ እነዚህን ሰዎች ለመመገብ በጣም በቂ ነው ተብሎ ነው በጣም በቂ ነው ተብሎ የሚታሰበው የምንገዛው አተክልት ከ30 እስከ 40% ያለው ሳንጠቀመው ተበላሽቶ የሚጣል ነው ለዚህ እኛ በራብ ለሚሰቃዩ ወገኖቻችንን በማስተዋወስ የምንገዛቸውና የምንጠቀማቸው አተክልቶችን በአግባቡ መጠቀም ይኖርብናል ስለዚህም ነው የዛሬውን ፕሮግራም የታሳቢ በማድረግ አተክልቶችን ሳይበላሹ ለረጅም ጊዜ እንዴት ማቆየን እንችላለን የሚለውን ያዘጋጀነው መጀመሪያ አተክልት እንዴት በትክክል እናስቀምጣለን ለረጅም ጊዜ እንዴት እናስቀምጣለን የሚለውን ከማያታችን በፊት መጀመሪያ አተክልት ለምንድነው የሚባክነው ወይንም ምን ጥፋቶች ስለምንሰራ ነው አተክልት የሚባክነው የሚለውን ብናይ ጥሩ ነው አተክልት እንዲባክን የሚያደርገው ወይንም ቶሎ እንዲበላሽ ከሚያደርገው ውስጥ አንዱ ምንድነው ከተባለ ከሚያስፈልገን በላይ መግዛት ነው እንሄዳለን አተክልት ተራ እንሄዳለን ወይ አተክልት የሚሸጥበት ቦታ እንሄዳለን ብዙን ገዛለን ከሁሉም ብዙን ገዛለን ከዛ በኋላ ግን ይሄኛውን ሁሉ አንጠቀም ለምን ከሚያስፈልገን በላይ የገዛን ስለሆነ የሚያስፈልገን ልክን ማወቅ አለብን ያው የሳምንታዊ ፕሮግራማችን በማውጣት ይሆናል ሌላም ነገሮችን በመጠቀም የሚያስፈልገን ልክ አውቆ በልክ መግዛት ታቅም በላይ ወይንም ከሚያስፈልገን በላይ መግዛት የለብንም ለምን ከሚያስፈልገን በላይ ከተገዛ ምንድነው የሚሆነው ፍሪጅ ውስጥ ይቀመጣል ፍሪጅ ውስጥ ከተቀመጠ በኋላ ይረሳል ከዛ ምን ይሆናል መጨረሻ ላይ ይበሰብሳል ይባክናል ማለት ነው ሌላ ምክንያት ደግሞ ምንድነው የገዛነው በትክክል አለማስቀመጥ ነው አሁን አተክልቶች ሁሉም አንድ አይነት ጸባይ ያላቸው እርጥበት የሚፈልጉ አሉ እርጥበት የማይፈልጉ አሉ ጨለም ያለ ቦታ ማስቀመጥ ያለብን አተክልቶች አይነቶች አሉ። አንዳንዶቹ በላስቲክ መታፈን አይፈልጉም። አንዳንዶቹ ደግሞ በላስቲክ በደም ፍርጥም አርገን አስረን ማስቀመጥ ያለብን አተክልቶች አሉ። ስለዚህ አተክልቱም ሁሉ አንድ ላይ አሁን ፍሪጅ ላይ ሁሉንም ድብልቅልቅልቅ አርጎ አንድ ላይ ማስቀመጡ ይሄ ስተት ነው። እንደዚህ ሲሆን ላይ በላይ ጫጫንና ታች ያለው ይረሳል ይበሰብሳል። ሁሉንም ለይተን እንደየጸባዩ ማስቀመጥ አለብን እርጥበት የሚፈልገውን እርጥበት ቦታ እርጥበት የማይፈልገውን ደግሞ እርጥበት በማይገኝበት ሁኔታ ማስቀመጥ አለብን ሁሉም አንድ ላይ ደበላልቆ ማስቀመጥ አይቻልም ሁሉንም በፌስታል ቋጥሮ ማስቀመጥም ሁሉንም አተክልት ደግሞ ፍሪጅ ውስጥ መክተትም አይሆንም ፍሪጅ የሚያበላሻቸው አተክልቶች አሉ ይሄን ለይተን በትክክል አተክልቶችን ማስቀመጥ አለብን ሌላ ብዙ ጊዜ የምንሰራው ጥፋቶች ደግሞ ምንድነው ገበያ ከመውጣታችን በፊት ምን አለ ምን የለም የሚለውን አናይም ያው ገበያን እንሄዳለን የወሩን ገዝተን እንመጣለን በመመጣበት ሰዓት ግን ድንገት ያልተጠቀምነው አተክልቶች ይኖራሉ ድጋሜ ተገዝቶ ይመጡ ለዚህ እንደ ይሄን ሲሆን ደግሞ ወይ የድሮን እየተጠቀምና አዲሱ ይበላሻል ወይም አዲሱን እየተጠቀም የድሮ ይረሳና ይበሰብሳል ስለዚህ ከቤት ሳንወጣ በፊት ምን አለ ምን የለም ብለን ሊስት አድርገን ጽፈን የሚያስፈልገውን ጽፈን ከዛ በኋላ ገበያ መውጣት አለብን ይሄን አዲስ ልምድ ማዳበር መቻል አለብን ለምን አንደኛ ግዜ ቆጥብልናል ብር ይቆጥባል እንዲሁም ከእስራፍ እንደናለን አተክልት ከሚበላሽበት ምክንያቶች ውስጥ አንዱ ደግሞ
የገዛነውን በአግባብ አለመጠቀማችን ነው። ይሄን ማለት ምንድነው? ዝም ብሎ መግዛት የለብንም። አተክል ሲባል እንሄዳለን፣ ሁሉንም እንገዛለን፣ አቅማችንን ገዝተን እንመጣለን። እዛ ለፍሪጅ የሚገባው ይገባል፣ ውጭ የሚቀመጠው ይቀመጣል። ያው ባስፈለገን ቁጥር ይሄድን እናነሳለን። መሃል ላይ እንደዚህ ሲሆን የሚረሱ አተክልቶች አሉ። እና አሁን የሳምንቱን ፕሮግራም አድርገን ይሄን አይነት ምግብ እሰራለሁ ብለን አስበን የምንገዛ ከሆነ ሁሉንም በአግባቡ እንጠቀማለን። ብዙ ጊዜ አንዳንድ አተክልቶች አሉ ገዝተናቸው የሚረሱ። ይሄ መሆኑ ደግሞ ሲረሳ ያው እየቆየ ይበላሻል፣ ይባክናል። ስለዚህ መፍትሄው ምንድነው ከተባለ የሚቻል ከሆነ የምንገዛቸው አትክልቶች በብዛት ሳንገዛቸው በትንሽ በትንሹ ብንገዛ፣ ይሄ በትንሽ በትንሽ ስንገዛ ፍሬሹን እንጠቀማለን፣ ቪታሚኑን በደንብ እናገኛለን። ለምን አትክልት እየቆየ ቪታሚንነቱን እያጣ ይመጣል፣ ለሰውነታችን የሚሰጠው ጥቅምም እያጣ ይመጣል። ግን አሁን ባለነው ሁኔታ አትክልት በየጊዜው በየሳምንቱ ወይ በየሶስት ቀኑ መግዛት ሊከብደን ይችላል። ለምን አብዛኞቻችን ላይፋችን በጣም ቢዚ ነው። ግዴታ የ15ቱን ወይ የወሩን ነው ምንገዛው። ብርም ስለሚቀንስልን ጊዜም ስለሚቆጥብልን